እስካንና ፋክስ ማድረግ በቀላል ስቴፕ እስካን ማድረግ ፋክስ ማድረግ እና ስቶር ማድረግ ኦሪጅናል ዶክመንትን እስካን በማድረግ በኢሜይል ለመላክ ወይንም ፋክስ ለማድረግ ወይም ደግሞ ሴቭ ለማድረግ ኦሪጅናል ዶክመንታችንን ዶክመንት ፊደር ላይ በማስገባት ወደ ስካን ፋክስ ሞድ እንቀይረዋለን ከዚያን ከአድሬስ ቡካችን የምንፈልገውን አድሬስ እንመርጣለን ወይም ደግሞ ዳይሬክት ኢንፑትን በመምረጥ ትራንስሚሽን ሞድ እናደርጋለን ከዚያም የሚላክለትን ሰው ኮንታክት ኢንፎርሜሽን እናስገባለን ፋክስ ለማድረግ ከፈለግን ደግሞ 10 ኪፓድን በመንካት ፋክስ የሚላክለትን ሰው ቁጥር እናስገባለን የስካን ወይንም ትራንስሚሽን ሴቲንግ እንዳስፈላጊነቱ መቀየር እንችላለን በመጨረሻም ስታርት በተን በመንካት ፕሮሰሱን እናስጀምራለን ፋክሳችን በትክክል ካልተላከ ሲስተማችን አውቶማቲካሊ ውጤቱን ፕሪንት በማድረግ ያሳየናል ከእያንዳንዱ ፋክስ በኋላ ሪፖርት ከፈለግን አድሚኒስትሬቲቭ ሴቲንግ ውስጥ ማስተካከል እንችላለን